ኢንስፔክተር ኤፍሬም እባላለሁ። አባቴ በጣም ጠንካራ የፖሊስ አባል ነበር። ወንድሜ ቅዱስ ይባላል። በጣም ነው የምጠላው፣ ምክንያቱም ለአባቴ መሞት ምክንያት ስለሆነ ነው። በልጅነታችን አባቴ በረከት የተባለ ልጅን ከጎዳና ላይ አንስቶ ወደ ቤት አምጥቶ ከኛ ጋር ቀላቀለው። በረከት ይባላል። ከዛሬ ጀምሮ እንደ ወንድማችሁ እያያችሁት ከኛ ጋር ይኖራል። ተዋውቁት። ቅዱስ በረከትም አንዱ የቤተሰብ አባል ሆነ። አባቴ ስለ ፖሊስ ሙያና ስለ ፖሊስ ስነ ምግባር ነግረን ነበር። ስሰማ ውስጤ ይደሰታል። ብዙም ሳይቆይ አባቴ አብረውት በሚሰሩት የፖሊስ ባልደረቦቹ ሴራ ከስራ ታገደ። የፖሊስ ባልደረቦቹ በዚህ በከፋው ሰዓት ጎረቤታችን በሆኑት በአቶ ግዛቸው ቤት ላይ ዘረፋ ፈጽመሃል ብለው ሊያስሩት ሲመጡ አባቴ ራሱን አጠፋ። ከጥቂት ቀናት በኋላ የስርቆት ወንጀሉን የፈጸሙት የኔ ታላቅ ወንድም ቅዱስና በረከት መሆናቸውን ፖሊስ ደረሰበት። በወንድሜ ምክንያት አባቴ ሞተ። የወንድሜን ጥላቻና እንደ አባቴ ጠንካራ ፖሊስ የመሆን ህልሜን በውስጤ ይዤ አደኩ። ወንድሜም በወንጀል ስራው ገባበት። በከባድ የዘረፋ ወንጀል 6 ዓመት ተፈርዶበት በወህኒ ቤት ይገኛል። እኔም እንደ አባቴ ጠንካራ ፖሊስ የመሆን ህልሜን አሳካሁ። በመፈታት በጣም ደስ ብሎናል። የተራ ልጆችም ሀይ ብሏል። አመሰግናለሁ። ይህም ከተራ ልጆች ተሰብስበ ነው ቅዱስ፣ ለአንዳንድ ነገር ይሆናል ብሏል። እሺ፣ ፒስ ነው። ሰላም ነው። ፋዘር ተሻላችሁ? ፒስ ነው። እየሄድክ ታያቸዋል? አንዳንድ የተፍ ተፍ እያልክ ያል መጣለሁ። ማዘሮ ጌታ መጣ። ጌታ ለአንዳንድ ነገር ይሆናል። አንተ አሁን አይደለም የመጣው። ግድ የለም ያዥ ማዘሮ። አለኝ። ግድ የለም ማዘሮ ያዥ። ለሞላ ስራ እንዳሰር እኔ መጥቻለሁ። እሺ፣ ኩሽና ገብተህ ልትሰራል? እሺ፣ ስራ መስራት የለም። እሺ፣ እሺ አባዬ። ማዘሮ
እጅሽ እንዴት እንደናፈቀ እዩ ያሽውል አይደለም ታዲያ አረ ማሚ የሌለ በቃ እሱ ከመጣ በኋላ እኔ ላሽልሽኛ እንዴ ላሽ ብለሃና ምንድነው የምትለው እንዴ ያው በቃ እሱ ከገባ ጀምሮ ሸምጠጣሽኝ የለ እንዴ መቻየሽኝ እንዴ ከጣላ አይደለም ሸመጥጠ አቆጣቆጣኝ አቡሌ ወይ ታይተረው ወርደታካል ምን ዋክ አንተ ከታሰርክ በኋላኮ ፍንዳታዎቹ አላስደርስ ብለውኛል ነገዷት ነው ይደለ እስታይ ደስ ይለኝ ጓደኞቻቸው ናቸው እኔ ምን ይሄ ጎረቤታችን ምስቱ የሚደብድባታል ሞተኩ ቆሞት ምን ነው እኔ ከመገለሽ አረ መቆጣ ማታ ማታ እሱን እያሰሩ መግረፍ ነበር የሰለችኝ አባስከ በትክክል ሰውጁ ደሙ እንዳታቋርጭ እሺ ወንድም እኮ በስድስት አመቱ ነው ቤቱ የመጣ ትንሽ አታጫውት ደከመኛል ደናደሩ ወንድም ስራ ስለሚበዛበት መጫረከው አትይበት እኔ ልጣ አይ እኔ ጎደድኩት ይበቃል እሱም ወደህ ደሞ በጣም ነበር ይናፍቅ እሱም እንዴ ነበር ናፍቆኛል ይነበር ኢንስፔክተር ሆነ አ ተሾመ ሾመት ደስ ይላል ምን ያህል ጊዜ ባላችሁ ሰላም ነው ሁለት አመት ብዙ ቆይታችኋል አ ፖሊስ ነው ያልሽ? አዎ። ለዛም ጀግና ፖሊስ። ከዚህ ተዋወቃችሁ? ፖሊስ ጠሪ የሆነ ጉዳይ ነበረኝ በጊዜው። ጉዳይም በጣም በፍጥነት ነው ያስጨረሰልኝ። ደስ ስላለኝ የሻይ ብዬ ሰጠው ስሞክር በጣም ተቆጣኝ። በጣም አለቀስኩኝ። በጣም ይደነገጥኩ ተባለ። ከዛ አበለኝ። ሻይ ቡና አለን። ያለ ያለ ከዛ ፍቅር ተጀመረ ማለት ነው። ሰላሚ አንቺ ወንድሽ ሰው ልጅ ነው። አቃለው አባቴ ቴንክ ዩ ግን ይሄን ጀግና ማወቅ ፈልጋለሁ። ኒውይስስ ማን አራኒ ማጎት መሆን አምሮኛል። የሰው ልጅ ወልዶ ከሞተ መልኩን ቀየረ እንጂ አልሞተም የሚባል ነገር አለ። ያው እስር ቤት ነው ግርግዳ ላይ ምናምን አንተ ብላንጃባ ሰላም ሰላም ወንድም እኮ በጣም ነው የሚወድ ለመጨረሻ ምን ልቡ ዝቅ እስኪል ነው የሚወድ ልጄን አውቀዋለሁ የዋህ ነው እስቲ ክፉ ክፉን አትይበል ልጄ እባክህ መቼ ይሆን እውነቱ የሚገባሽ ሁሉንም ተውና ስራ ስራ እስኪ ተለወጥ ልጄ
ወንድምም እኮ የሚከፋብ በዚህ ምክንያት ነው። በዚህ አይደለም ስላለፈው ነገር አሁን ማሰብ አልፈልግም። እኔ ሁን ያሳሰበኛለሁ ያንቺ ጤንነት ብቻ። እኔ ጤና ነኝ። እናንተ ስትጣሉ ስትቀያየሙ ነው እኔ የሚጨንቀኝ። አባዬ ምን ልጅ ለማየት በጣም ጓጉቷል። እውነትሽ ነው? አዎ። ደግሞ ይሄ ሰርግ ምናምን የሚሉትን ግርግር እንደማንፈልግ ነግሬዋለሁ። እና ምን አሉሽ? ብሩን ሰርተን እንደምንለወጥበት ነገርኩት። በቃ አሳምኛዋለሁ። እሺ ብሏል። ታዲያ ቤተሰብ ምናምን እንዴት ነው የምናቀላቅለው? አባዬ ኔክስት ዊክ ላይ ምሳ አዘጋጅተዋል። የእናንተን ቤተሰብ ለመጥራት ማለት ነው። ከዛ ትመጣላችሁ፣ እንቀላቀላለን። ከዛ በኋላ ምንም ሰበብ የለም ወደ ትዳር። እሺ እንዴት እንደጓጓ ሰላምዬ። ወይ ቤት ተከራይተን ግን አንወጣም። ለምን? እማያውን ባለችበት ሁኔታ እሷን ከቤት ጥሎ መውጣት ማለት ለኔ አይታሰብ። አብረን መኖር እንችላለን ከእሷ ጋር በቃ። እኔ ከአንተ ጋር ይሁን እንጂ የትስ ቢሆን የትስ፣ እኔ ከአንተ ጋር መኖሬን ብቻ ነው የምፈልገው። ለምን እንዳሉ ላይሆንም። አም ሲሪየስ። ሄሎ፣ የት መጣው። ሰላምዬ ከስራ ቦታ ነው፣ መሄድ አለብኝ። ውይ እሺ፣ አትስመኝም? ማዘሯ ማዘሩ እንዴት ነሽ? ታግባሽልኝ መጣሽ አይደል? ግዝጭ ለሱ ነው ያመጣሁለት። ጧት ሸሚዙ ተቀዶ ስላየሁ መልሽ። ለአንተ ብሎ ነው እኮ መልሽው። ኧረ ተው እንጂ። በሱ በኩል የመጣ ምንም አይነት ነገር አልፈልግም። መልሽለት። ኤፍሬም እኮ ሲደፍረው ንጭንጭ ያደርገዋል። ሌላ ቀን ለብሷል። እሺ አባዬ። ተይው፣ ይልቅ አንድ ታሪክ ልንገርሽ። አንድ ሰው ነበረ፣ አንድ ህፃን ልጅና አንድ ታማኝ ውሻ ነበር። አንድ ቀን ይህ ሰውዬ ከመሸ ከቤት ይወጣል። አምሽቶ ወደ ቤት ሲመለስ ውሻው አፉ በደም ተጨማልቆ ያገኘዋል። ሰውየው ባየው ነገር ይደነግጥና ውሻውን በጥይት ደብድቦ ይገለዋል። ሰውየው ወደ ውስጥ ሲገባ ግን ህፃኑን ልጅ እንዳስቀመጠው አለ፣ እየሳቀ እየቦረቀ ያገኘዋል። ከህፃኑ ልጅ ጎን ግን ተኩላ ሞቶ ያያል። ለካ ያ ተኩላ ህፃኑን ለመብላት ነበር የመጣው። ውሻው ግን ህፃኑን አላስበላም በማለት ተኩላውን ገደለው። ሰውየው ግን ውሻው ህፃኑን የበላበት መስሎት ነበር ውሻውን በጥይት ደብድቦ የገደለው። እስር ቤት ውስጥ ነው ያነበብኩት።
ምን ይያልከ ነው ልጄ? ምንም ሲገባ ይለብሰው። ሄሎ ሄሎ ማሪ የት ነህ? እቤት ነኝ። ቤት? ምን ያደረክ? ትንሽ ደከም ብሎኝ ጋደም ብዬ ነው። እኔ ምከፍለው ብር አጥቼ ቤት ክራይ አንተ ተኛለህ? ቆንጆ ያው ኮንዶሚኒየም ውስጥ ደርሰን ድረስ ነው። ተላቅጣለህ እንዴ? አሁንም ብር ይዛልኝ እንደመጣ ችግር የለውም። ስንት ነው የፈለግሽ? አንድ ሺህ ብር ብቻ። ምን ችግር አለ ታዲያ? አሁን ንጅልሽ እመጣለሁ። እሺ አፍጥና። ቻው። ሻው 980 ብር ከየት አባቴ ነው የማመጣው? አንድ ሺህ ብር። አንድ ሺህ ብር ምን ይሰራልኛል እንዴ? ምን ልብላልክ? በቃ የሆነ የጎደለውን ቃስ ብዬ እንደምንም እንደምንም አሟላለሁ። አሁን እንደው አንቺ እንደዚህ የሚያደርግ ምንድነው? ብር ነው። ምንድነው እሱን ስታየው ምንድነው ሽንት የሚመጣው እንዴ? ለሱም ለወንድሙም እስካመቼ ነው የምትርበተበተው? ያው እኔ እኮ ምን በሌላ ነገር አታስቢ። ወንድሙም እሱ ቤተሰባዊ ፍቅር በሚለው ምናምን እኮ ነው። በዛ ላይ ደግሞ ዛፉ ምን ማለት በቃ አይገባሽም። የነሱ ቤት ዛፍ ምናምን በቃ አይገባሽም። በእናትሽ በቃ ለዛ ነው። እስቲ ወንድ ሁን ወንድ። እኔ ደግሞ ወንድ ነው የማውቀው። ወንዶኝ የማሳይሻል ተስተሽለሽም እንዴ? ቅዱሴስ ምን ያረጋል? ከኛ ጋር ሊሄድ ነው ባላልሽ? የቤተሰብ ተውቅ ነው አላልከኝም እንዴ? ስለዚህ ስለዚህማ እሱማ እንደ ቤተሰብ አባል ሱን ይዤ መሄድ አፍራለሁ። ወንድም በእናት ልጅ ነው የምታፍረው? አዎ አፍራለሁ። እኮ ማለት ለአባት የመሞት ምክንያት የሆነ ሰው አባት እኮ እኔ ባሌ ትዳሪ ጎጆ የነበርኩ ችኩልና ለኛ ስለነበር ራሱን አጠፋ። አንተ ወይስ በጎደላችሁበት ይሄ ቤት ሙሉ አይደለም። አሁን ደግሞ እኔ እሱ በሌለበት አልሄድም። ዋን ቅዱስ የተውነ አቡል የሚሄዳ ጨርሻለሁ።
አጎት እሳቸው እናቱ ናቸው። እሱ ወንድሙ ነው። እሱም ቤተሰብ ተጫወተው። እሺ ምኑን ያልሽኝ? የጽ ማሙ ወንድ ቅዱስ ነው ስሙ። ይህማ ይሆን? በፍጹም አይሆን። አባምጭ ምን ግ በየ ለከብቶ ተነስ። ምን እየተደረገ ነው? ከስድስት ዓመት በፊት ድርጅቴን ሙልጭ አድርጎ ዘርፎ ይጠፋል ይባል ታዲያ ቋሙ ብለም ትቶታል። ባለፈ ታሪክ እንደዚህ መሆን አለበት እንዴ? ትንሽ አያፍሩ? ለሌባ ጠበቃ ሆኖ ሲከራከሩ ልጄንማ ከዚህ ቤተሰብ ጋር አልቀላቅል። እየዘለፈ መሆኑን ታወቁታል? አመሰግናለሁ። እግዚአብሔር ያክብርልን። ናንተ ስታ ናንተ ለእናት ክብር ግን ታውቃለህ? ምን እየወክር ያለው አባቴ እኮ ነው እየተደብክ ያለው። እኔም እኮ እንዴት ነው የተሰደበችው? ስለዚህ እንደዛ ተናግሮ ዝም ማለት በቃ በጣም ነበድለኝ። በተለይ ደግሞ ያን የመሰለ ምግብ ሳንበለው እንዳሳየን ገና ይወርድብናል። እኔማ አነቀውም። ዘግዝኬ ዘግዝኬ ነው ማስቀምጥ። በተከበርክበት ሰፈር እንደዛ ሰወደ ነው ይሁንዚህ እንደዚያ ራሱን በዛ ስቼ ነው ማስቀምጥ። ማለቀው ምን ነው ማለቀው ማሁን እጂ ነው ማለቀው ይሻሩ አንተ ሰላልክሽ ነገር ግን አለቀው ምሽ እንዱ ዘይሙ ጣንተ ተናግሮ ማለት ዝም ማለት ምሽ አለቀው። በአንተ ምክንያት አባቴን አጥቼ ከልጅነቴ ጀምሮ ያለ አባት አደግኩ። ዛሬ በአንተ ምክንያት ትዳር ፈረሰ። ለዚህ ሁሉ ምክንያት ዝም በል!
በኔ ምክንያት አይደለም፣ ባንተ ምክንያት ነው። በኔ ምክንያት አይደለም። ተከረም ነው ተፈልጓል። ምን ደግሞ ያው እንደ ዛሬው አይነት ራስን የመሳት ችግር የሚኖረው የሚያስጨንቃቸው ነገር ሲከሰት ነው። ስለዚህ ካሁን በኋላ እንዳይጨናነቁ ክትትል አድርጉላቸው። ደሞ ምን ፈልክ? ጋሽ ነውስ? አቃለሁ እኔ ሌባ ሰው ነኝ፣ ግን በእኔ ምክንያት ዳራቸው እንዲረብሽ አልፈልግም። በእኔ ምክንያት ህይወታቸው እንዲበጠበጥ አልፈልግም። ምን ገርባ ባክ ጋሽ ነውስ ተረዳኝ ባክ። እትከስ ፖሊስ ነው መጣው ባክ ጋሽ ዞር በል ይያል ባክ ጋሽ ነውስ ባክ። በእኔ ምክንያት እነሱ ህይወት አይረበሽ። እኔ ሌባ ሰው ነኝ ጋሽ። ልቀቀኝ እባክህ። ፖሊስ ነው የምጠራው። ልቀቀኝ እባክህ። እባክህ ጋሽ ዞር በል ከዚህ። እባክህ እባክህ ጋሽ ሆነስ ትሰሚኛለሽ? ይሄን ጽንስ በፍጹም አትወልጂው። ምንድን ነው የምትለኝ?
አሶጩ ያልከኝ ነው? አዎ። የዚህ እርኩስ ዘራቶች አባዬ ዛሬ ምን ሆነሃል? አባትም እናትም ሆኜ ነው ያሳደኩሽ። አባካ ለታን መቼም ከፍያ ጨርሶ ግን አባ እግዚአብሔር ልጄን ወልደዋል። ልጄን አላስወጣውም። እዚህ ቤት ውስጥ ማን እንደሚወስን እናያለን። አስኬድ ይለኛል የለየን ሰንሰለት አስቤ አላውቅም መለያ ይትላፍታ ግን ደና ሁንልኝ ባለህበት ቦታ ትመጪ እንደው ብዬ ባይን ያማትራል ነው ከለመኑ ቦታን እፈልግሻል ነው አምላክ ፈቀደ እንጠብቅ በትግስት ይበተስ ይሆናል የለየን ሰንሰለት አቡሌ ስራ መስራት ፈልጋለሁ። በጣም አሪፍ። በቃ አንድ ጸዳ ያለ ስራ እንሰራና ከዛ ነገሮችን እናስተካክላለን። ዘርፌ ሳይሆን ዘርቼ በለውጥ ነው የምፈልገው። እንዴ ቅዱሴ ምን ልሰራ አስባለሁ? ኮንስትራክሽን ውስጥ ገብቼ ስራ ፈልጋለሁ። ቆይ እስር ቤት ኢንጂነሪንግ ምናምን ተምረን ነው እንዴ መጣ? የቀን ስራም ቢሆንም ጀምራለሁ እያልኩ ከነጋት ሰራል። አረ ቅዱሴ በተከበርክበት ሰፈር በተከበርክበት አካባቢ እንደገና ወርደ ሌላ ሰፈር በዚህ ነገር ከተከበርኩበት ልቀይ ተወረርኩበት ይብሳል። ቤተሰቦች ይበን ያንገታቸው እንደፍቶ በተለያየ ምስኪን ወንዳት እንጃ ይግን ነገሩ እንጃ የሚያስኬድንም አይመስልም ማለት እሺ አንተ ካልክሽ ማዘሯ የምስራች አለሽ። ምስር ብላ ምን ተገኘ? ምስር ማዛ ስር ቤት ስጠጣው አይደል እንደገረምኩት ምስራት በይኝማ አታሽ። እሺ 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 ዛሬ ስር ቤት ውስጥ የኖርኩበት ነው ምስር። እሺ እሺ ማዘሯ ደግሞ ምስር ብላ ትኛለሽ? እሺ እሺ እውነት ከሆነ እሺ ማዘሯ ስራ ልጀምር። አረ አረ እባክሽ አረ ማዘሯ ምን ሆነሽ? ምጣድ ቤት ነው። አኩም ባሉ ልቀጠቅጥልሽ ነው። የመጀመሪያው ምጣድ ላንቺ ነው አምጥቼ የምሰጥሽ። እሰይ በደንብ ነው ማስሰው።
አቤት ማዘሯ እንዴት እንደተንከራተትኩ ስራ ፈለገ እኔ ልጄ ተሰቃይ እውነት ተሰቃይ በዛ ላይ ትምሩ የለችም በቃ አይዞን ከተማረ በላይ ጭንቅላት አለ አዎ አዎ እኔ ምን እንዳቀብስዬ ለምን ጓደኛ አትይዘም የሴት ነው ማዘሯ አዎ ገርል ፍሬንድ እኮ አይ ማዘሯ አይመጣው ፊት አይሆንም እኔ ቆንጆ ነኝ ቅዱስዬ ለእኔ እኮ ወርቄ ነህ የወለዳ እንጀት አይደል የሚባል ላንቺ ነው ጅጎቹ አይፈልጉትም ፊት ግድ የለም የተመታ ፊት ነው ይሉኛል ግድ የለም እስቲ ሞክር ፊት አይሆንም ግድ የለሽ እንደው ሚካኤልን ለነገሩ እንኳን ቆንጆ ነው እኮ ማዘሯ አዎ የህክምናው ሪፖርት እንደሚያሳየው እናታችሁ ማዮካርዲያል ኢንፍራክሽን የተባለ የልብ በሽታ ታማሚ ሆነዋል። ምን ማለት ነው ዶክተር? ይህ ማለት ወደ ልብ የሚፈሰው ደም መቆም ማለት ነው። ይህ በከፍተኛ ደም ግፊት በጭንቀት ሊመጣ ይችላል። ሜቢ ከ2000 አንድ ሰው ላይ ሊከሰት ይችላል። ዶክተር ህክምናው እንዴት ነው ታዲያ? ማለት እንዴት ነው ማሳከም ይችላል? ህክምናው አንጂዮፕላስቲ ይባላል። ይህ ማለት የተዘጋውን የደም ቱቦ መክፈት ነው። ሲያገር ህክምናው የለም። ህክምናውን ለማከናወን ምንድን ነው የሚያስፈልገው? ህክምናውን በአፋጣኝ ለማግኘት ከ5-600,000 የኢትዮጵያ ብር ያስፈልጋል። ስለዚህ ህክምናውን እስከሚያገኙ ድረስ የሚያስፈልጋቸው ነገር ቢኖር እረፍት ነው። በፍጹም መጨነቅ የለባቸው። በፍጹም ስራ መስራት የለባቸው። ምንማር እኛ እንጂ ምግብ ዛብ ስለማብላታችን አይ ያለው ትሮች ኩሽና መግባታችሁ ገርሙ ከዚህ በኋላ አንቺ ስራ ትሰሪ እኛ ነው ሰርተን ምናበላሽ በቃ የፈለገ ስራ ይኖር እኔ እና እሱ ለሁለት ሁሉ ነገር እንሰራለን አለቀ እስከዛሬ ልክምሻል ለፍተሻል አሁን ቁጭ ብለሽ ጤንነትሽን መከታተል አይደለ ይሆን እንዳለ ለመሆኑ ሐኪሙ ይመርመራ ወጥት ምን አላችሁ ጥሩ ነው እጤ ሙሉ ጤነኛ ናት ብሏል በቃ አሁን ካንቺ የሚጠበቀው ረፍት ማድረግ ብቻ እሺ ተመስገን እግዚአብሔር ቤታችንን ጎበኘው ማለት ነው ቤቴ ሰላም ከሆነ እኔ ጤና ከሆንኩ ምን አለ ኤፍሬሜ ከጆኛው ከታረቀል አንተኛው ደሞ ካገባህል በቃ የናንተ ልጆች ያጫውስኩ ማን ደስ ይላል ምን ነው ዝም አለ በቁንብላ በቃ ምንም አይደለም ለነገ በደንብላ እሺ በደንብ ልብረሽ ያኒ በለገው ልጅን ሳላውቀን ክፈር ደግነት እክፋር ግሽ ባንከልባት አትማታ ሆድ ሲባባ ልጅስ ተጨንቀሻል የናት ፍቅር ዋጋ ከፍለሻን ማለኔ ተካሻ አንቺን ከማን አወዳደሬ ላብለት እንጂ አፍቅሬ አክብሬን እናቴን ከማን አላብሰሽኝ ፍቅር ሸማ ላስተያይሽ ደግሞ ከነማን አንቺን ከማን
እናቴ ነሽ ዓለሜ እመምሽ ነው እመሜ ሰላሜ ነሽ ለኔማ በዋልኩበት ከተማ እናቴ ነሽ ዓለሜ እመምሽ ነው እመሜ ሰላሜ ነሽ ለኔማ በዋልኩበት ከተማ በክልላችን ፔሌ የሚባል ወርቅ ቤት ከባድ የዘረፋ ወንጀል ተፈጽሟል። መቼ የተፈጸመ ኮማንደር? ዘረፋው ትናንትና ማታ ነው የተፈጸመ። እሺ፣ ምን ልታዘዝ? ኢንስፔክተር፣ ይህንን ፋይል ለአንተ ሰጥ ደስም እያለኝ ደስም ይለኝ ወንጀለኞቹን ተከታትለ ዱካቸውን አነፍንፈ በመያዝ ለፍርድ ባስቸኳይ እንደምታቀርብ ስለማምንብን ያዘንበት። ኮማንደር፣ ያዘንኩት የመጀመሪያው ተጠርጣሪ ወንድምህ ቅዱስ ስለሆነ ነው። እንዴት ማለት ነው? እንዴት እሱ ሊደረጠር ቻለ? በጣም ጥሩ ጥያቄ ነው ኢንስፔክተር። እንዲህ አይነት ወንጀል የሚፈጸመው በጣም በሰለጠኑና ልምድ ባላቸው ወንጀለኞች ነው። ቅዱስ እስር ቤት በነበረበት 6 ዓመታት ውስጥ እንዲህ አይነት የረቀቀ ወንጀል ተፈጽሟል። ስለዚህ ይህንን ወንጀል የፈጸመው እሱ ነው ብለን ባንደምድም፣ አይናችን ግን እንደ ሙያችን ከእሱ ላይ መንቀል የለብንም። ጥሩ መነሻ። ምን አዲስ ነገር አለ? ኢንስፔክተር፣ ወንጀለኛው ከአቅማችን በላይ ነው። ምንም ፍንጭ ማግኘት አልቻለም። ቅዱስ መረጃ ጠፋ ብዬ ተስፋ መቁረጥ ሰው አይደለሁ። አሁን ኃይል እንዲጨምር አድርግልሃለሁ። ክትትል እንቀጥል። ኢንስፔክተር፣ መልካም ዜና አለ። ምን አዲስ ምንጭ አለ እንዴ በዘረፋው ላይ? ለዛው ማስተማማኝ። በጣም ጥሩ ነው ሳጅን። ነገ ጠዋት ቢሮ እንገናኝ። እሺ ኢንስፔክተር፣ መልካም። ደህና አደር። ደህና አደር። አቡሌ፣ እቃው እንዴት አደረክ? ቀውን ዝሎ ገንዘቡን ተቀብያችኋል። በጣም አሪፍ። ወንድሜ ግን እየተከታተለ አውቲ የሆነ ግጃ ነገር እኮ ማለት በቀላሉ የሚፈታ አይመስልም።
እሱ ምንም አያስጨንቅም። ልጅ ይሮጣል እንጂ አባቱን አይቀርም። አቡሌ ወይ ማዘሯ እንዴት እንደምወዳ ታውቃለህ? አቃለሁ፣ በጣም አቃለሁ። ምንም ነገር እንዳትሆን ጣጣ የለም። እሷ አንድ ድም ልጄ ነው የሰረኩት። አረጀ ደስካ እንዴ! ያንተ እናት ማለት እኮ የኔ እናት ነች። እሷ አንድ ድም ልጄ ሁሉ ነገር ማለት ችግር የለም። እሷ ደህና ይቻት ቢፈልጉ ለምን አይሰቅሉኝ? ገንዘቡን ትወስድና ታሳክማታል። ችግር የለም። ምንም ነገር እንዳይጎልበት። ምንም ችግር የለም። ማለት ገንዘቡን ይዘህ ሂድና ለተወሰነ ጊዜ የሆነ ቦታ ይደብቃል። ኢንስፔክተር ደህና አደርክ? ደህና አደርክ። ምን እባክህ አሳዛኝ ዜና አለ። ምን ነው? ምን ተፈጠረ? ሳጅን ሰለሞንን ቤቱ ተገሎ አገኘ ነው። ምን? አስክሬኑ አጠገብ ተገኘ። በጠዋት ወደ ልትሄጂ ነው? እስቲ ቤተክርስቲያን ዛሬ አቀይቶኛ ቤተክርስቲያን ድረሽ አብረን እንሄዳለን። አለ ብቻ አንተ ቤት ቁጭ ዘናሉ ጎረቤቶች ከነሱ ጋር ሄዳለሁ። ብቻሽን ከምትሄጂ አብረሽ አልሄድም እንዴ? ደህና ነኝ ዛሬ። ማዘሮ ወይዬ ጌታ አይዞሽ፣ ትታከሚያለሽ። እሺ እሺ። ማዘሮ አቤት። እወድሻለሁ። እኔም እወድሻለሁ። እኔም እወድሻለሁ። በቁጥጥር ስር ውለዋል። ምን እያልክ?
በሳጅን ሰለሞን ሞት ተጠርጥራ ከዚህ ሰዓት ጀምሮ በቁጥጥር ስር ውለሃል። እኔ ነፍሰ ገዳይ አይደለሁ። እሱም ፖሊስ ጣቢያ ተፈርዷል። ናሳ ምንድን ነው ሳታረጋግጡ ሰው ይዛችሁ የምትሄዱት? ኤፍሬም ቀጥል። እኔ ነፍሰ ገዳይ አይደለሁ። ጀና ስለን እናታለኝ ተላለ ማ ፖሊስ እኮ በቂው ማስረጃ ስለገኘበት ነው በቁጥጥር ስር። እኔ ስላንተ ፖሊስ መረጃ ማቀው ነገር የለም። ያልሰማው ለመሰለ ልጄ ለሰው ይሞታል እንጂ ሰው አይገል ሰው አይገል። ይኸውልሽ እኔ ሁሉንም ነገር የፈጸምኩት በህጉ መሰረት ነው። ህጉ ደግሞ ነጻ ሆነ ይለቀዋል። ነገርኩ ስላንተ ህግም ማቀው ነገር የለኝም። እሺ እኔስ ሀገሬን በታማኝነት ላገለግል የገባሁት ቃልስ? እኔ ስላንተ ታማኝነት ስላንተ ህግ ማወቅ አላቅም። ልጄ ግን ሰው አይገልም። አዘንክልኝ እንደፍነቅሽ አትንቀሽ እኔ ራሴን ችዬ ተወኝ። ጸመለት ምሽት የት ነበርክ? እቤት ተኝቼ። እርግጠኛ? አዎ እርግጠኛ ነኝ። የማወርሳ ነው። የኔ ነው። ታዲያ አንተ ቦርሳ ማዎች ቤት ምን ያደርጋል?
ቦርሳው ቦርሳው ይሄኔ ነው። እንዴት ሊሆን ቻለ? ቅዱስ ደስታ ከጓደኞች ጋር በማበር ከባዱን የዘረፋ ወንጀል ፈጸማችሁ። ሳጀን ሰለሞን በቂ ማስረጃ ስለገኘብህ እቤቱ ድረስ ይደግደልከው። እኔ ነፍሰ ገዳይ አይደለሁ። እኔ ሰው ልግል ሰው አልገደልኩም። ኤፍሬም ጨርሻለሁ። ኤፍሬም እኔ ሰው አልገደልኩም። አንዴ ብቻ ነው አንዴ ልውጣ ለእናቴ ስትል አንዴ ልውጣና እናቴን ብቻ አድኛት። አንዴ እኔ ራሴ እመጣለሁ ይፍሬ። አንዴ ፍቀድልኝ። ያንተ እናት ለእኔ እናቴ አይደለችም? ቃል እማቴ ስለማታ እናትን ብትወድ ነው እንደዚህ አይነት ወንጀል አፈጽም ነበር። ቃል ጨርሻለሁ ይፍሬ። ማቴ ብቻ ውጣ ለማይስተ መታሽ። ታዲያ እንዴ ዝም ብዬ ቀመጥኩ? ምንም ባላረገብኝ ምግብ እንኳን ላቀብልህ እንጂ። ማዘሯ ደግሞ ምግብ እዚህ አለ አይደል እንዴ? ለምን ትደክሚያለሽ? ደግሞ እያመመሽ ነው አይደል? ደህና ምን ደህና ነሽ ማዘሯ? ምንም እኮ ደህና አይደለሽ። ይኸው ፊትሽ ያስታውቅ የለ እንዴ? እኔ ደህና። እኔ ምን አቡሌም ከአንተ ጋር ታስፈልግ? አቡሌ እየመጣ ጠይቅሽ እንደው መጥቷል ማለት ከታሰርክ ጀምሮ። እርግጠኛ ነሽ? አዎ። ምን ነው ልጅ? የመጣ አይሽም አቡሌ? አዎ። ምን ነው? ምን አልከኝ? ልጅ በቃ Mm-hmm.
ስህተት ሰርቻለሁ እንዴ? ወይ አይና ክብር ለሙያ ታማኝም ብለ ያሳደከኝ እንደዚህ አይደል እንዴ? ምን ጋር ነው ስህተት? እናቴ ለምን ፊት ወነሳች? ምንድን ያጠፋሁት አባስኪ ነገር? ጓደኛችሁ እንዴ? ወለ ደራ ሰላም ነው እንዴ? ነው መቼ መጣ? ትናንትና መጣው። በጣም ተለውጣል። ቅዱስን እስከማየው እንዴት እንደጓጓው መታሰሩን ሰማሁ። በጣም ነው ያዘንኩት። ያንተ ነገር እኮ ቅዱስ ምን አይሆንለት። ደስ ዋይ ወንድም የትም አይገኝም። ላንተ የከፈለው ሳክሪፋይስ መቼም ቢሆን አውረሳው። የምን መስዋዕት ነው? ዋ ህፃን እያለን ፕሪዝን የገባንበት ነው። ታዲያ እሱን ሳቸው አይደል እንዴ ታሰራችሁት? ኖ ለምን ያው ወንጀል እንደፈጸመ የምታውቅ ይመስለኝ ነበር። ኦፕራሲዮን መደረግ እንዳለበት ዶክተር ነግሮኝ፣ ለዚህም 10,000 ብር እንደሚያስፈልገው ተነግሮኝ፣ በመስሪያ ቤቴ እንኳን እንዳላሳክመው ምንም በማላውቀው ወንጀል ተብትበውኝ ያው ከስራ ያግደውኛል። የልጁ እናትም በሱ መታመም ምክንያት ይኸው ደንግጣ አልጋ ላይ ነች። እንዲሁ ምኑ ጉድ ገጠመ ወዳጄ? የወር ደሞዜ ከቤት ውጭ ተርፎ የማጠራቅመው ገንዘብ የለኝ። ልጄን አይኔ እያየ ሊሞት ነው። እንዲህ በአንዴማ ተስፋ ትቁረጥ። ሌላ መፍትሄ አታስብም? ምን መፍትሄ? ዋናው የልጅ መትረፍ ነው። እንደሚታወቀው በመስሪያ ቤታችን ውስጥ ጠንካራ አባል አንተ ነህ። ቀጥታ ወደ መፍትሄ አሳውቅ እስቲ። ይኸውልህ አንተ ከስራ ታግደህ የለም፣ ያ የምታውቀው መረጃ ደብዛውን አጥፋና ልጄን አሳክምበት። ሰዎቹ ጠቃሚ ገንዘብ ነው የሚሰጡ። ምን? ለአንተ ብዬ እኮ ነው። በቃ ህሊናዬን ሸጬ ልጄን ከማሳክም ብቀብሩ ይሻለኛል። ልጄ እንድታሳክምበት። በቃ ውጣልኝ፣ ውጣ። አይዞ ልጄ፣ ትድናለህ። አይዞ ታረጋ፣ ታረጋ። አቤት።
በሰላም ነው? አዎ በሰላም ነው። ጣባ ይፈልጋሉ። በምክንያት በአቶ ግዛቸው ቤት በተፈጠረው የዝርፊያ ወንጀል ላይ እርሱ ተጠርጣሪ ሆኖ ከአሁን ሰዓት ጀምሮ በቁጥጥር ስር ውሏል። አዎ በቶ አለቃ እኒ እሺ ልብስ ቀይር ልመለስ። እሱን ያመጣውለት ጧሽ ሸሚዙ ተቀዶ ስለያዩ ሰዓት ፊት መቆም እንደማይገባኝ ያውቃል። ምን ይያልከ እንጂ ምን ማላቆ ምን ይያልኩ እንደሆነ አላቀ። በቃ እንኳን ተናግሬ ሳስበው ውስጥ ይደማል። ማይልክ ነች አንተ ለሰው ትሞታለህ እንጂ ሰው አይገለም። ምን አለ ቆይቶ ባይገባኝ። ባክን እንትን ከዚህ በኋላ እናት ይሞት ከመይ እዚህ ብኖር ነው አይሆን። ቅዱስ ታስፈልገኛል። በኋላ አስፈልግ ቅዱስ ጎረ ገብቼም ቢሆን አወጣለሁ። እስከዛሬ ድረስ አላውቅ ያጣው ይበቃኛል። አይሆን እናቴን ማዳን ማለት ታስፈልገኛል። ቢያንስ ለበደልኩ በደል ካሳ ቢሆንም ወንድም ይኖረኛል። ባክቶ የማዘራው ሞት ከመይ እዚህ ቢሆን ይሻለኝ። ቅዱስ ማዛ ናትስ ቅዱስ ቅዱስ በቀለን ታስታውሻለሽ? በቀለ ረጋሳ የሆነ
የሆነ ጊዜ የቢዝነስ ፓርትነር ነበር። ውጭ ሀገር እንደሄደ ነበር የሰማሁት። ዛሬ ግን መንገድ ላይ ባለቤቱ በጣም ተጎሳቁላ አገኘኋት። እድሜ ልክ እንደተፈረደበት ነገረች። ለካስ ከስድስት ዓመት በፊት በጋራ ልንሰራ የነበረው ቢዝነስ የሀገርን ደህንነት አደጋ ላይ የሚጥል ነበር። ድርጅታችን ደግሞ በመዘረፉ ምክንያት ስራውን ሳልሰራው ቀረው። ያው እነሱም ታሰሩ፣ እኔም አለው። ነትና ባይ የሚገርም ነው። የሚገርምሽ ቅዱስ ድርጅታችንን ባይዘርፈው ኖሮ እኔም የነሱ ጣ ነበር የሚያጋጥመኝ። እግዚአብሔር ቤትን ሲያቃጥለው እሳት ሊያሞቀኝ ነው ብለህ አስብ ያለኝ ወዳጄ እውነት መሆኑ አሁን ነው ገና የተረዳሁት። በቃ ሰላምዬ፣ ሂጂ ወደ ፍቅረኛሽ። አባይ ምር ነው? አዎ፣ ፍቅርሽን ሰውተሽ የአባትሽ ልጅ መሆንሽን አሳይተሽኛል። ፌዴራል አቃቤ ህግ። የተከበረው ፍርድ ቤት፣ የፌዴራል አቃቤ ህግ ሽመልስ ባቲ። ተከሳሽ አቶ ቅዱስ ደስታ ሙሉ ስም? ቅዱስ ደስታ ማሞ። አድራሻ? አዲስ ከተማ ክፍለ ከተማ ወረዳ 3 የቤት ቁጥር 596። እድሜ? 32። ስራ? የለኝ። አቶ ቅዱስ ደስታ ክሱ ደርሶታል? አው ደርሶኛል። ከሳሽ የፌዴራል አቃቤ ህግ ተከሳሽ አቶ ቅዱስ ደስታ ማሞ፣ አድራሻ አዲስ አበባ አዲስ ከተማ ክፍለ ከተማ ወረዳ 3 የቤት ቁጥር 596፣ እድሜ 32። የክሱ አይነት አንደኛ ክስ በ1997 ዓ.ም ምርት በተሻሻለው የወንጀል ህግ አንቀጽ 671 ዝባር 1 ሀ ላይ በመተላለፍ ተከሳሽ ጠበቃ ማቆም ይችላሉ ወይስ ፍርድ ቤቱ ተከላካይ እንዲያቆም ያድርግሎት? ጠበቃ የማቆም አቅም የለኝም። ተከላካይ ጠበቃ አልፈልግም፣ ራሴ እከላከላለሁ። የክስ መቃወሚያ ያለዎት ክሱ ገብቶታል? የክስ መቃወሚያ የለኝም፣ ክሱ ግልጽ። ተከሳሽ በአቃቤ ህግ የቀረበበትን ክስ ላይ ያሉትን ድርጊቶች ፈጽመዋል? አዎ ፈጽሜያለሁ። እንዴት ነው የፈጸመው? መርካቶ አመዴ ገበያ አካባቢ ፔሊ ወርቅ ቤት የሚባል ቤት ውስጥ ነው። ሰዓቱ ከምሽቱ 6 ሰዓት ላይ ነው። እኔ ፍርድ ቤቱ እንዲረዳኝ የምፈልገው
ማንም ሰው እንዲያውቅልኝ እንፈልገው። ይህንን ወንጀል የፈጸምኩት እናቴን ለማሳከም ስል፣ እናቴን ለማሳከም ደግሞ በቂ ገንዘብ አልነበረኝ። እናቴ ለእኔ ስትል ጠቁራለች፣ ለእኔ ስትል ታማለች። ልጅ እያለው እንቅፋት ሲመታኝ እንኳን ልጅም ብላ የደነገጠችውን ያህል ውለቷን አልከፈልኩም። የኔን ደስታ ሁሌ የኔን ደስታ የምትመኝ፣ ሁሌ የኔን መለወጥ የምትመኝ ለዚች እና ስል ነው ወንጀሉን የፈጸምኩት። አውቃለሁ የሰው ሀቅ የሰው ነው። በሰው ሀቅ ደግሞ ሰው ማዳን አይቻልም። ግን እናቴ ስለምወዳት ነው ወንጀል ፈጸምኩት። ተከሳሽ ሁለቱንም ክስ አምኖ ተቀብሏል። አቃቤ ሕግ ምን አስተያየት አለዎት? የተከበረው ፍርድ ቤት፣ ከሳሽ በክሳችን ላይ ያሉትን ሙሉ በሙሉ በዝርዝር እንደ ክስ አቀራረቡ ያስረዱ በመሆናቸው ተከሳሽ ለቀረበባቸው ክስ በወንጀለኛ መቅጃ ስነ ስርዓት ሕግ ቁጥር 149 መሰረት የጥፋተኝነት ውሳኔ እንዲሰጥልን ስንል እናመለክታለን። ፍርድ ቤቱ ከሳሽ ያቀረበውን ክስ እንዲሁም ተከሳሽ ለፍርድ ቤት የገለጸውን የእምነት ቃል መሰረት በማድረግ የሚከተለውን ፍርድ ሰጥቷል። በሁለተኛ ክስ የክሱ አይነት በ1997 ዓ.ም የተሻሻለውን የህግ አንቀጽ በመተላለፍ የክስ ዝርዝር ተከሳሽ በቂም በቀል ተነሳስተው የሞት አደጋ እንዲደርስ በማሰብ ሚያዝያ 1 ቀን 2006 ዓ.ም በግምት ከምሽቱ 3 ሰዓት አካባቢ ልዩ ቦታው በአዲስ አበባ ከተማ አዲስ ከተማ ክፍለ ከተማ አማኑኤል ቤተክርስቲያን ጀርባ በሚገኘው ሟች ሳጅን ሰለሞን በቀለን የተባሉት ግለሰብን በአንደኛ ክስ ላይ የተጠቀሰውን ድርጊት በማጣራትና በምርመራ ላይ በነበሩበት ወቅት ተከሳሽ ሆን ብሎ በቂም በቀል የተጀመረውን የወንጀል ምርመራ ሂደት ለማሰናከል በሚል ጭካኔ በተሞላበት ሁኔታ በስለት 8 ቦታ በመውጋት ህይወቱ እንዲያልፍ በማድረግ በፈጸሙት የግድያ ወንጀል ነው። የተከበረው ፍርድ ቤት ተከሳሽ በአንደኛ ክስ ላይ የተከሰሰበት የክስ አንቀጽ በተሻሻለው የቅጣት አፈጻጸም መመሪያ ቁጥር 2/2006 መሰረት ደረጃና እርከን የወጣለት ነው። ደረጃውም እስራት ቅጣት እርከንና የገንዘብ መቀጫ እርከን ሲሆን ከወንጀል አፈጻጸሙ አንጻር በከባድ እንዲመዘገብልን፣ በሁለተኛው ክስ ላይ በተሻሻለ የቅጣት አፈጻጸም መመሪያ 2/2006 መሰረት ደረጃና እርከን አልወጣለትም። ደረጃና እርከኑ ከወንጀል አፈጻጸሙ አንጻር ወንጀሉ ከተፈጸመበት ግለሰብ ማንነት ህግን የማስከበር አካል ከመሆኑ አንጻር በከባድ እንዲያዝልን፣ በአጠቃላይ በተከሰሰበት ወንጀል የቅጣት እርከኑ የመጨረሻ የሆነውን እርከን 35 ተፈጻሚ እንዲያደርግልን የተከበረው ፍርድ ቤትን እንጠይቃለን። ተከሳሽ የቅጣት አስተያየት አለዎት? የለኝ። በቃ ከዚህ በኋላ ሞት እንድትፈርዱብኝ ነው የምፈልገው። ሞት ፍረዱብኝ። እኔ መሞት ነው የምፈልገው። መሞት ነው የምፈልገው። ቅጣት ለመወሰን ሚያዝያ 22/2006 ዓ.ም በ3 ሰዓት ተቀጥሯል። አቡሌ ጠፋብኝ። ለስራ ፈልገው ነበር። አቡሌ ኧረ አቡሌ ኧረ ላይ ነው አንቺ ራሱ ካየሽ ብትነግሪኝ ደስ ይለናል።
ገንዘብ በሙሉ ደረሰ? አዎ። አሁን ሙያለኝ ያለ ነው። በቃ እሺ። ከዛም በኋላ ብዙ ምንም ችግር የለውም። ሌሎች ደላሎች ናቸው የሚቀበሉ። አዎ። እሺ እሺ። ወይ አጎቴ ገንዘብ በሙሉ ደረሰና አለ። ጉዶ ነና ፖሊሶች እየተከተሉ ነው። ፎቶዬ በየቦታው ተበትኗል። እንዴት ተጨናንቄ እንደመጣሁ አጠይቂኝ። ወይኔ ፖሊሶች እየተከታተሉ ነው። ወይኔ በቃ አሁን እንትን ነው። አንተ ራስን ቀይረ ቤት ውስጥ ቁጭ በል። እኔ ያለውን ነገር እንዳለ ጨርሳለሁ። እሺ ወይኔ ጌታ አይዞህ። እሺ በእናትህ ወይኔ ጉዳችን ደከም። ሰላምዬ፣ እስከ ዛሬ በሙያ የተሰጠኝን ኃላፊነት በብቃት ወጥቼ ፍትህ ሰጥቻለሁ። ዛሬ ግን ለወንድሜ መሆን አቃተኝ። ተሸነፍኩማ። አይዞህ የእኔ ጌታ፣ አንተ አትጨነቅ። እሺ፣ ሁሉም እኮ የሚሆነው በእግዚአብሔር ፍቃድ ነው። አንተ ተረጋጋ። ነገ እኮ ፍርድ ቤት የመጨረሻ ውሳኔ ቀን ነው። ሰላም፣ ነገ እኔና አንቺ አብረን እንሄዳለን። እሺ? እንዴ፣ የልጄን ውሳኔ የማይጄ መስማት አለብኝ? አይሆንምማ፣ አይሆንም። አሁን ባለሽበት ሁኔታ አንቺ ፍርድ ቤት መገኘት የለብሽም። እውነቱን ነው ማማ፣ እርሱ እዛ መሄድ የለብዎትም። ለጤናዎት አስቡ እንጂ እኛ እንሄዳለን። ወንድም ብላንት ይሆንልህ። በተራ ስትሆን ልታየው አሁን በሞትም አይቆጨኝም። አንተ ወንድም እንዳላዳንከው ታስር ይሆናል፣ ግን አድነዋል። አሸንፍሃል። ግን ፍቅር በመካከላችን ካለ አምላክ አለ፣ ፈጣሪ አለ። አሸንፋለ ልጅ፣ አሸንፋል። ወይኔ ቅዱስዬ፣ ወይኔ ልጅ። አይ ቅዱሴ፣ ፍርድ ቤቱ ተከሳሽ በወንጀለኛ ቁጥር 539 እና 671 እንዲሁም በወንጀለኛ መቅጫ ስነ ስርዓት ህግ ቁጥር 179 ዝባር 1 መሰረት ተከሳሽን በሞት ቅጣት እንዲቀጣ በሚል በሙሉ ድምጽ ወስኗል። ትዕዛዝ። የፍርድ ቤት ውሳኔ የፌዴራል ማረሚያ ቤቶች አስተዳደርና የፍትህ ሚኒስቴር እንዲያስፈጽም ትዕዛዝ ይጻፍ። ይግባኝ መብት ነው። አደራ ጠብቃት፣ አደራ አምላካት ትግደለ ቁም ነገር ሳልሰራ እመይን አደራ አደራን አደራ እመይን አደራ ጠብቃት አደራ አምላካት ትግደለ ቁም ነገር ሳልሰራ እናቴን አደራ
ምክንያቱም አልገደልኩም። የእናቴን ህይወት ለማዳን የሰራሁት ወንጀል የእናቴን ህይወት ለማኖር አልጠቀመኝ። በጊዜው በጣም ተስፋ ቆርጬ ስለነበር ሞት እንዲፈረድብኝ ብዬ ሳልገድል ገድያለሁ ብዬ አመንኩ። ለወንድሜ የማየው አቡሌ ግን የግድያው ቦታ ላይ የኔን ኤክስፖርት አስቀምጦ ወንጀሉን እንደፈጸምኩት ቢያደርግም ያመን አሰራ ግን ለፖሊስ ጠቁማት ይዘው ገንዘቡን ይዛ ተሰወረች። እኔም ለፍትህ አካላት ይግባኝ ጠይቄ ከሁለት ዓመት በኋላ ከእስር ተፈታሁ። ሳላውቀን ከፈር ደግነት እከፈር ገሽን ባንከል ባጥዋት ማታ ሆደሲ ባባ ልጅስ ተጨንቀሻል የናት ፍቅር ዋጋ ከፍለሻን ማለኔ ተካሻ አንቺን ከማን አወዳደሬ ላብለጥ እንጂ አፍቅሬ አክብሬ እናቴን ከማን አላብሰሽኝ ፍቅር ሸማ ላስተያይሽ ደግሞ ከነማን አንቺን ከማን እናቴ ነሽ ዓለሜ እመምሽ ነው እመሜ ሰላሜ ነሽ ለኔማ በዋልኩበት ከተማ እናቴ ነሽ ዓለሜ እመምሽ ነው እመሜ ሰላሜ ነሽ ለኔማ በዋልኩበት ከተማ